السلام عليكم ورحمة الله وبركاته سلام تنايس تلين ودنا يتكبراتو يمالكم إكس إيتيو مراجا تكتاتي بيتسابو تشاتشن عندما نمشتاتو علم زاريم لساعتو يزغاد جناتشون ليو ليو زيناو تشاتشنن يزن تملسن عال اسكا بروغراماتشن فس عميدرس عبراتو هنكو يوم ኢናሊላሂ ወኢና ኢለይሂ ራጂኡን በሙስሊሙ የመብት ትግል የሚታወቁት ኡስታዝ አብዱልወሐብ ካሳ ወደ አኺራ ሄደ። በሙስሊሙ የመብት ትግል በተለይም ላክሱም ሙስሊም ወገኖች በመታገል የሚታወቁት ኡስታዝ አብዱልወሐብ ካሳ ወደ አኺራ ሄደ። ከሰሞኑ በኮሮና መታመሙን አስመልክቶ በማህበራዊ ሚዲያ መገናኛ አሳውቆ የነበረ ሲሆን ያአላህ ቀደር ሆኖ ወደ አኺራ ሊሄድ ይችላል። ያ ረቢ እዘንለት። አላህ Subhanahu Wa Ta'ala ማረፊያውን ጀነት ያድርግለት። ለቤተሰቦቹና ለወዳጅ ዘመዶቹ መጽናናቱን ይለግስ። በሌላ መረጃችን ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ከሚገኙ የሶሪያ ስደተኞች ጋር የረመዳን ኢፍጣር ማዕድ ተጋሩ። ጠቅላይ ሚኒስትሩ አጋጣሚው ገና በእስላም ማለዳ ቀናት አያቶቻችን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቅርብ ዘመዶችና ሰሃቦችን ተቀበለው ያስተናገዱበትን አንጸባራቂ ታሪክ የሚያስታውስ ነው ሲሉ በፌስቡክ ገጻቸው አስፍረዋል። በዚህ ድንቅና ውብ ታሪካችን እንደምኮራው ሁሉ ህዝባችን በተለይም በወጣቱ ትውልድ ውስጥ ለተቸገሩ ለተሰደዱና ጎዳና ላይ ለወደቁ የሰባዊና የእምነት ወንድሞቻችንና እህቶቻችን ትኩረት እንዲሰጡ እንሻለን ብለዋል። ይህ ሁኔታ እንደከዚህ ቀደም ሁሉ ዛሬም ወደፊትም ከሙስሊም ማህበራትና ህዝቦች ጋር ወዳጅነት በፍቅርና በሰላም ለመኖር ያለንን ጠንካራ ፍላጎትና እምነት የሚያጸና ነው ሲሉም ገልጸዋል። ወደ ቀጣይ መረጃችን ስንሸጋገር በባህር ዳር ከሰሞኑ በተደረገው የተቃውሞ ሰልፍ ወቅት በአምስት ባንኮች ላይ የዝርፊያ ሙከራ ተደርጓል ተባለ። ከቀናት በፊት በሰሜን ሸዋ አካባቢ በንጹሃን ላይ የደረሰውን ጥቃት ተከትሎ ባለፈው ሳምንት በአማራ ክልል መቀመጫ ባህር ዳር ከተማ በተደረገው የተቃውሞ ሰልፍ ወቅት በአምስት ባንኮች ላይ የዝርፊያ ሙከራ ተደርጎ የሰዎች ህይወት ማለፉም ተነግሯል። በከተማው የዝርፊያ ሙከራ ተደርጎባቸዋል የተባሉት አምስት ባንኮች ማለትም ሁለት የኦሮሚያ ህብረት ስራ ባንክ፣ አንድ የኦሮሚያ ኢንተርናሽናል ባንክ፣ አንድ የቡና ባንክና አንድ የወጋገን ባንክ ቅርንጫፎች መሆናቸውን የወጡ መረጃዎች አመልክተዋል። በዚሁ የዝርፊያ ሙከራ ወቅት ያንደኛው ባንክ ጥበቃ ሁለት ወጣቶችን ተኩሶ መግደሉ ነው የተነገረው። በባህር ዳር ከተማ ባለፈው ሳምንት ሐሙስ ሚያዝያ 14 ቀን በተደረገው የተቃውሞ ሰልፍ ወቅት የኦሮሚያ ህብረት ስራ ባንክና ኦሮሚያ ኢንተርናሽናል ባንኮች የንብረት ውድመት እንደደረሰባቸው መነገሩ የሚታወስ ነው። በሌላ መረጃችን በደቡብ ክልል ሐላባ ዞን ወራ ወረዳ ዛሬ ማለዳ በደረሰ የትራፊክ አደጋ ሁለት የፖሊስ አባላትን ጨምሮ የሰባት ሰዎች ህይወት ማለፉን የወራ ወረዳ ፖሊስ መምሪያ አስታወቀ። አደጋው ከሻሸመኔ ከተማ ወደ ቁሊቶ 10 ሰዎችን አሳፍሮ ሲጓዝ የነበረ በተለምዶ ዶልፊን በመባል የሚታወቅ የህዝብ ማመላለሻ መስመሩን ስቶ ከዱራሜ ወደ ሻሸመኔ በመጓዝ ላይ ካለ በተለምዶ ቅጥቅጥ ከሚባል ተሽከርካሪ ጋር በመጋጨቱ ያደረሰ ነው። በዚህም የሰባት ሰዎች ህይወት ያለፈ ሲሆን በአደጋው ጉዳት የደረሰባቸው ተጓዦች በቁሊቶ ሆስፒታል ህክምና እየተደረገላቸው መሆኑ ታውቋል። በወይራ ወረዳ ፖሊስ መምሪያ የወንጀልና ትራፊክ አደጋ መከላከልና መቆጣጠር የስራ ሂደት ኃላፊ ዋና ሳጀን ባሙቱላ እንዳሉት በዚህ የበዓል ሰሞን የተጓዦች ቁጥር ስለሚጨምርም ለትራፊክ አደጋ የበለጠ ተጋላጭ መሆን ችግር እንዳይፈጠር አሽከርካሪዎች ከፍተኛ ኃላፊነት መውሰድ እየተጠበቀባቸዋል ብለዋል። በቀጣይ መረጃችን
የኢትዮጵያ አየር መንገድ በፈጣን መመርመሪያ መሳሪያዎች የተደራጀ የኮቪድ-19 የምርመራ ማዕከል በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ከፈተም። ይህም የአየር መንገዱ ደንበኞች በረራቸውን ከመጀመራቸው በፊት እንዲመረመሩና ውጤታቸውን እንዲያውቁ ያስችላቸዋል ተብሏል። አየር መንገዱ ከቻይናው የባዮቴክ ግዙፍ ኩባንያ ከቢጂአይ ዘረመል ጥናት ኩባንያ ቅርንጫፍና ከቢጂአይ ሄልዝ ኢትዮጵያ ጋር በመተባበር ነው የኮቪድ-19 የምርመራ ማዕከሉን የከፈተው። ማዕከሉን ስራ የማስጀመሪያ ስምምነቱን አስመልክቶ በናይጄሪያ የፊርማ ስነ ስርዓት እየተካሄደ መሆኑን ኦል አፍሪካን ጠቅሶ ኢዜ አዘግቧል። የኮቪድ-19 ምርመራ ማዕከሉን የተከፈተው በአዲስ አበባ በኩል ለሚጓዙ ተሳፋሪዎች ሲሆን ማዕከሉ በቀን 1000 የኮቪድ-19 ምርመራዎች የማካሄድ አቅም እንዳለው ገልጿል። ውጤት በሶስት ሰዓታት ውስጥ የሚደርስ ሲሆን ምርመራና ውጤት ለመጠበቅ የሚወስደውን ጊዜ በመቀነስ የበረራ ሰዓት እንዳይዘገይ የሚያደርግ መሆኑም ተጠቁሟል። በቀጣይ መረጃችን በሐሰተኛ ሰነድ ወደ ሀገር ውስጥ ሊገባ የነበረ ገጀራ መያዙን የገቢዎች ሚኒስቴር አስታወቀ። ከ15 ቀን በፊት በአስመጪ ዳዊት የማነ ስም ብዛቱ 186240 የሆነ ገጀራ በአራት ባለ 20 ጫማ ኮንቴነሮች ከቻይና ተጭኖ ሞጆ ጉምሩክ ተጓዦች ከደረሰ በኋላ እቃው ከዲክላራሲዮን ቁጥር 41919/21 ተመዝግቦ ወደ ሀገር ውስጥ እንዲገባ ከፌደራል ፖሊስ የተፈቀደለት በማስመሰልና ሐሰተኛ ሰነድ አዘጋጅቶ ለገቢ እቃ አውጣጭ የሰነድ መርማሪው አቅርቦ ሰነዱ ተመርምሮ ከ7.7 ሚሊዮን ብር በላይ ቀረጥና ታክስ ከፍሎ እቃው ከተለቀቀ በኋላ ሐሰተኛ ሰነድና እቃውን ፍቃድ ያልተሰጠው ነው ተብሏል። በዚህም ጉምሩክ ኮሚሽንና በሞጆ ቅርንጫፍ ጽህፈት ቤት ኢንተለጀንስ በኩል ክትትል ተደርጎ የቀረበው ሰነድ ሲጣራ ሐሰተኛና እቃውን ወደ ሀገር ውስጥ እንዲገባ ከፌደራል ፖሊስ ፍቃድ ያልተሰጠው መሆኑ ተረጋግጧል። ጉዳዩ ከ15 ቀን በፊት የተፈጸመ ቢሆንም አስመጪው ያቀረብኩት ሰነድ ህጋዊ ነው በማለት ቅሬታ ስላቀረበ ከፌደራል ፖሊስ ወንጀል መከላከል ጋር በጋራ ሲጣራ ቆይቶ በተደረገው ማጣራት ሰነዱ ሐሰተኛና ከፌደራል ፖሊስ ፍቃድ ያልተሰጠው መሆኑ ተረጋግጧል። በተጨማሪም በጉምሩክ ኮሚሽን ሰራተኛ የእጅ ገጀራው ተገቢውን የጉምሩክ ስነ ስርዓት በመፈጸም እንዲስተናገድ የሚገልጽ ሐሰተኛ ሰነድ በማዘጋጀት ለማውጣት የተሞከረ ሲሆን ይህም ሐሰተኛ ሆኖ ተገኝቷል ነው የተባለው። ይህን መነሻ በማድረግም በፌደራል ፖሊስ ለሞጆ የወንጀል ምርመራ ማስተባበሪያ ጽህፈት ቤት መረጃውን በመስጠት በተደረገው ክትትል የእቃው ባለቤትና ትራንዚተሩ ተይዘው ጉዳዩ በምርመራ ላይ ይገኛል። ገጀራ ክልከላ ከተደረገባቸው እቃዎች አንዱ ሲሆን ከፌደራል ፖሊስ ህጋዊ ፍቃድ ሳያገኙ ማስገባት እየተከለከለ ነው። በአንዳንድ የማህበራዊ ሚዲያ ገጾች በጉምሩክ ኮሚሽን ባለሙያ እቃው እንዲወጣ የተፈቀደበት ደብዳቤ በማስመሰልና ሐሰተኛ ዳቤ ፎቶ በመጠቀም አስመጪው ህጋዊ እንደሆነ ተደርጎ የሚሰራጨው መረጃ ሐሰተኛ መሆኑንም ሚኒስቴር ገልጿል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን ያግኙ።